500 ሺህ ብር የሚገመት የፈርኒቸር ቃ ሰርቆ የሸጠ የጥበቃ ሰራተኛ ካባሪዎቹ ጋር በቁጥጥር ስር ዋለ። ሳጅን አዳነ ደስታ ዝርዝራለው። ተከሳሹ ግለሰብ ወንጀል ተግባሩን የፈጸመው በለሚኩራ ክፍለ ከተማ ወረዳ 8 ፊጋ አካባቢ የፈርኒቸር ቃ መሸጫ ድርጅት ውስጥ ነው። የሲኤምሲ አካባቢ ፖሊስ ጣቢያ ወንጀል ምርመራ ረዳት ኢንስፔክተር መኮንን ባልቻ እንዳሉት ተጠርጣሪው ግለሰብ ይጣለበትን ኃላፊነት ወደ ጎን በመተው በጥበቃነት ተቀጥሮ ከሚሰራበት የፈርኒቸር ቃ መሸጫ ድርጅት ውስጥ ከአንድ ግብረ አበሩ ጋር በመሆን 500 ሺህ ብር የሚያወጣ ንብረት ሰርቀው ከሸጡበት ከነ ኤግዚቢቱ መያዛቸውን ተናግረዋል። እሁድ መሆኑን ቀኑን ጠብቆ እቃውን ጭኖ ወደ አቃቂ ቃሊቲ ክፍለ ከተማ ልዩ ቦታው በርታሚ ባላካባቢ ይዞት ሄዶ እዛ አስቀምጦት ባለበት አንድ ክፍል ተከራይቶ አስቀምጦ ባለበት ነው በክትትል በቁጥጥር ስር እንዲውል አድርገናል። ሁለተኛው የሱ አባሪ አለ ካባሪው ጋር ነው ጭነውት ይሄዱትና ሶስተኛው ተጠርጣሪም አለ። ምንድነው ሶስተኛው ተጠርጣሪ? ከተበዳይ የተሰረቁት ንብረቶች ገስቶ ንብረቶቹን ግማሾቹን ገስቶ ወደ ሾላ አካባቢ ለራሱ ለመገልገል ቤት ባስቀመጠበት ሰዓት እዛም በክትትል እሱን በመሪት በተያዙ ተጠርጣሪዎች መሪት ከተሸጠው ቃ ጋርና ቃውን ከተቀበለው ወይ ከገዛው ግለሰብ ጋር በቁጥጥር ስር እንዲውሉ አድርገናል። የተበዳይ ቃ ሙሉ በሙሉ እንዲመለስ ተደርጓል። በተደረገው ክትትል የገለ ተበዳይ ንብረታቸው መሰረቁ ለአቅራቢያቸው ፖሊስ ማመልከታቸውን ገልጸው ፖሊስ በሰራው ስራ ተደስቻለሁ ብለዋል። ወንጀሉ ከተፈጸመ በኋላ በመጣሁበት ሰዓት ወዲያው እንግዲህ መተው ቦታውን አይተው ትብብር አድርጎልኝ አካባቢው የሚገኙትንም ሰዎች መረጃ ጠይቀው ነው የሄዱት። ጥሩ ኢንፎርሜሽን ተገኝቶ በዛ መሰረት ነገሩ ሊፈጸም በጥሩ ክትትል ሊፈጸም ችሏል ማለት ነው። ትብብር ላደረጉልኝ በሙሉ አመሰግናለሁ። ህጋዊ የግብይት ስርዓቱን ባልጠበቀ ሁኔታ ማንኛውም አካል በማወቅም ሆነ ባለማወቅ ንብረት መግዛትም ሆነ መሸሸግ የወንጀል ተጠያቂነትን ስለሚያስከትል ጥንቃቄ ማድረግ ተገቢ ነው።